سنتون عبر يسرون قلبين دال قرب كوتي اندي وناتي شي دمت اندفر راك عايد خوتيل تششي قلنور اسكنتي السوفة داري بقاتشو سكي لنوا ازيهو بلتن ازيهو تقطتن اسكنتي انزل قوال وتيالو سويتش قلالوني ونتين عندي يون كمارم يا بيت مقبات الشالال ايه جدمو اندي مين مجال قالي متن يمسل شال زيا كارتو لي تنكفي الليلش انجي ميني باشا مني تو لاي ماتش يشلال مقوم لاي ماتش يشلال عندي يوم قرطو تاو قولك زمد مازنو ميت ايك بات بوتا سربيتنا و ببالشلال اندي هينت قرطو كال تاوك بوتا عانساو نجي سلكون بقو باي توسن من دنو قو باي مالت انيا رب يوسن انيا مالت كو انيا يراسا تشنجيت عنان بك مالبا باشا عطاس مسل اوك هنيا باوك مالبا للعلوني دمو ماننی میماک گدیت هند بینیم. باشا. آن دان دیگن کانتا کوتاتر ویچی بوه نه هونی تا آن دان دساوچین یماک گدیت هاست لطگابات شلال. آهون مهر با اون طوری نه هم کم متنافعله من دنیا دوبل کو. آیه. آوک اهنیال ماله تنو. کاو کوما کیوکو. ور رو بللا گفوا بللا نفس بللا اندهم کوکو تنگ کتره دیچال. یال کاو هنلو ستاتنو. تکه کلا نیا مانن نتین گنال در رسک بده. آها. كزيهم بلاي ليلان له بكم يماشنا مدريتوان يمنت ماننم يمال فرا بماننم يمال الدفر عشنا فيني ما انت هريتي دني دنازم التصفرارا ونصفرارا فراتن كوان كانتي تشالة فري اللم يمتنور باتن بيت عكرايتا هوتيل يمتنور بوك بواك ادقمو يمنو تيالي بيت ايولا يهون هوتيل است اندالة درشي بتال بكربو هوتيلو يت اندالله درسبتالو امت اللهالو من اباك نو متفلقو انت سويه ديه متنا متفلقو كان انت سويه لمن اتراني سغا عيني اول كقدا لا يدي غبطيتيه ادبباي لا يسقلهالو لنغرجي فرجي انداي مسلن منورلاچو مستنا لجوجي سلمي ازازنوني نو انكون اندانتالو كورمان يهونك منامن يقرطو غولياد يمطا مفراس ايدلو باشا سبت سبتيني اتناغري سمالنغري انجدي وندنا سيتو يليا يفلكبت امط الله الله وانت تاكبرني الله ويني اكبره الله سلكو كو تزقطوال ناوندي اسمع مودن فسكتش استي سلكينا قبل ويزرو منبر اش منو سلك تري ادرابرش اندي باك زي عند دمبارا غطموي نو من فلك او اندالك ابروش نه يالو طرو مرجا نو ساويه هيدنا اندالك متلون طابيهن علقلقه يدفعبت بوتا فلغو شي نو للجي ابات اغنيشلت انت من ايت كفتاف نه بناته چكاني جي بالغيات مسلنيم نبره لنغرو چكاني يه بلغنا لجنو من يگرمال عندي سيت كارگزچ بوحالا كليلا وندغا كتگنيچ لجو يا بات تطرت اغاط موتال تبلو يگمتال ابي توقت انديت انديت ترققواله بموتي من اينسن كلنا انشي كمان غار ياوراش اندونه يگباشال مسلين گبتونيال بزات تچگر قليت لبسو كهونه عند منا منتي گا ياورو اندونه گبتونيال شي من نو بتام زللش يا لجو ابات هونالو ياليش سو كاني درجهو كف يالنا كانتا مايشال مچيم ميلنا منبره አንዴ ጄ ከገባሽ ምን ላረግሽ እንደምችል ካንቺ የተሻለ መስክር የለኝ መስሎህ ነው እስከዛሬም ሽንታ መሆነን ባለመረዳት ያመጣው አጉል ፍራት ነው አሁን በደንብ ተግባብተናል ገብቶኛል የሱን ልጅ ስላረገዝኩ ምንም አያደርገኝም ያዝንልኛል በለሽ ይራራልኛል በለሽ ነው አይደለ በጭራሽ እመነኝ በጣም ነው እናኩ በጣም ነው ይጣላው አላምንሽም ልትናደጅብኝ ትችያለሽ እንደምትወጂኝ ግን በ10 ጣት ይፈርማለሁ ምን የግርህንም ጨምረ ሀያት ታደርጎም ጉረኛ ቢያንስ አንሶላ ተጋፈናል እነዛን ግዚያቶች እንዴት እንደምጸየፋቸውና እንደምጸጸትባቸው ባወክ እንዲ ልብሽን ያሸፈተውን ሰው ባየውና ባደንቀው በጣም ደስ ይለኛል ግድ ነው ታውቀዋለህ
مكنياتم كانت تغام جمرو قنجو جوات على جراش دوري يم قزاش اللي انت افين ستكفتو جقاج انقلات سلميتا يتكفتو شي قربة بارغو يعني وددامو باندان تاينتو ميتار رايد اللي منبرة كامرشنو بحيوات اندامال قلد كانت تبلي مسكرا يسفل لقيني اونتنو غنزب اندامتو جاو قالو اندو اندي تاينتو لام بالا ترانو بناتشو وندوراسو إن دفعلك بتبالغ راسين كما واردوشي من ما تامتا أتلفاشي عند نجار لنجرش منبر سمينا رسام أنتي مش سجاش لامورا بالسات أو وين دبلش أتدري ويني سوي يوليج زاري ما يانداندشين تيمبريتشرشين يلكاو يالش بتناو كوال أي بات أنت دافر شو كمن هسبشنو يحسب كتنا مارج يا سايوكو يعني بوكنا من درمي بوكو بوك ايه من بوك بوك عدلم يمرهنا يسنسرا قدين ينسوت من دينام تورو بقوبي هلا اتشنن بار لنبت سلكن داننا نسا توسما لال توسنا توسنا انه ساني تسش لمن سلكا نساش دانسو بك استواز ارغا هلكو عطان نكاكين اني اللو ببتم سلكش جوه ستان يارشين ستوش هلك دالان ناقروغن اسفل لاغيون اي مكلاكل سرار سرها مولي سو كونيش ليش بودش ياش دي እናት ለክብር ለመጎናጸፍ መንገል ላይ ያለች ሴት እንዴ ነው ከሰቷ ማርሙ እኔ ወንድሜ ጣባቂ ነኝ ይላል መጽሐፍ ቅዱስ አታነካኪም ስለምድሩ ነው ነው ያወራሉት ምድር ያለ ሰማይ ከንቱ ኮነች እንዳልክ እሺ ምን አለሽ ከኔ መልስ ምን ሊል እንደምችል መገመት ያቀታል ወይኔ እንዳልክ ኢየሱስ ያንስ እናንተ ሰብስቦ ሰጥቶኝ እኔ ልቃጠል እንዳልክ መንበረ ወይዬ ወይዬ ምን ላርግሽ ምን አርገኛል ኮይኔ ሸበላ وريت وريت يعني ما بيت اتشين استراتيجي ما بلتناتا لالو باشا منم استراتيجي الا من هي ركشنو من هي تكناونا منا طيب ملسش منو بلاش ني تيقنياش انت من هي ركشنو نكون يالكوش اياه هي مسلك እሱ ማያዩሽ ኮኖ ግን ነገርሽ ምንም አላማረኝም ላንታ አምሮ የምታይት ግዴታ የለብኝም ይገባሃል አው ልክንሽ ምን ያረክልኛል እኔ ያንቺ ማማር አንተ ነገር ለነግረ ፈልጋለሁ ልብ ብለህ ስማኝ ሳትነግሪኝ ገብቶኛል አባቱ ለካዶ ልጅ ግን የእንጀራ አባት መሆን አልፈልግም አልወጣኝም አልፈልግም እና ምን አርገ ነው የምትይኝ ትንሽ ወንድ ወንድ ሽታት እሺ አትምቦክቦክ አሽሙን ጅምን ሆነሻል እንዴ አናንተ ቁጥር ብቻ እኮ ነው የመጣ አላውቆም የማን ቁጥር እንደሆነ ያመርገም ይሆናል ብለሽ አስበሽ ከሆነ እሱ ደፋር ነው በሌላ ሰው ቁጥር አይደውልም ደሞ ያንቺ ቁጥር የት ያቀዋል ሃሎ ሃሎ ማን ልበል ጤና ይስጥልኝ ወይዘሮ ሰናይት አብሮ ይስጥልን ማን ልበል ከፖሊስ ጣቢያ ነው እሺ ደና ሰነበታችሁ ምን ልታዘዝ ካፖሊስ ጣቢያ ነው ሃሎ ኔትወርኩ ነው መሰለኝ ትንሽ ተቆራረጠ ኔትወርኩ አስቸጋሪ ነው እኔ ምለው በቃ ከቤት ወጣችሁ ቀራችሁ ማለት ነው ለጊዜው እንደዛ ነው ታዲያ ቤቶቻችሁን ማን ይጠብቃችኋል ቀሪዎቹ ቤቶች እንኳን እንደተከራዩ ሰምቻለሁ አኛ ቤትም ቢሆን እኮ ከጀርባም ከፊትም ተከራዮች አሉ እሱ ምን ቸገረ ብለው ነው ታዲያስ ከመቼ በእንደዚህ አይነት ኑሮ ትኖራላችሁ? የጥጋበኛው ጥጋብ ጋፕሎስኪ በርድለት ነዋ። አይዟችሁ። እኛም ክትትል ያደረግን ነው። መረጃ ስላላገኘን ነው እንጂ ይችላልል ነው። በሚገባ እየተከታተልንላችሁ ነው። ይሁን እንግዲህ እግዚአብሔር ይርዳችሁ ሌላ ምን እንላለን? አሁን ዘመድ ቤት ናችሁ የት ነው ያላችሁ? አረዲ እኛን ነገርማ ተውት። ሆቴል ቤት ነዋ በሆቴል ገንዘብ አለቀነው እኮ። ማለቴ ዘመድ ቤት ዘመድ ወቴል ነው ያለን አይ ጥሩ ነው የሚያስፈልጋችሁ ነገር ካለ ነገሩን እንመጣለን ግድ የለም አያስፈልግም ሀያ ዘመድ ወቴል ነው ያለን ይያልነው ሁሉ ሙሉ ሁሉ ዝግጁ ነው ግድ የለም ምን ዛሬ ግዜ በቀናሽ ዘመድ ያስቀምጣል እንጂ ማን በነጻ ያስኖራል ብለሽ ነው እንዴት ነው ምግብ ውስጥ ጥሩ ነው ጥሩ ነው አታስቡ አታስቡ አይ መስለኝም ለማንኛውም ያላችሁበትን በታሳውቁን ጥበቃ ብናደርግላችሁ ጥሩ ነው ቆይ እስቲ ባሻራ እናግረው ቆይ ቆይ ባሻራ ተነካክስቲ አሎ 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 ምን ሆነሻል ምንድነው አይ ምን ሆነሻል የሆነ ነገር አለ ምን ምንድነሽ አንቺ
ጋን የለው እንዴ በስልክም ታወሪ? አረ ባሻ ስለመዳር ያለም ይያወራይ ነበር ሃሎ ይያለ ነው እንዴ? ዘር ላይ ምን ተላለች እንዴ? ሃሎ ሃሎ ብል ድምጥ የለም እንዴ? ላያለው ዝግት ዝግት ጭጭጭ ብሎ አንቺ ሴት ነው ምን ሆነ እንዴ? ምን ገጠመ? ተመናፈስት ጋር ይጀመርሽ እንዴ? እኔ ለራሴ እኔ በግሌ ግን እግሬ በታች ነው መናፈስት። አ ምን ሆነ ሃል ባሻ? ፖሊስ ነኝ ብሎ ረጅም ሰዓት አውርቶኝ ባሻን አናግረው ስለው ደሞ እሺ ብሎ እንዴ? አንቺ ሰኔ ያ ጉደኛ ሰው ይሆን እንዴ? አረ በባሻ እውነት ይሆን እንዴ? በሎ ደወለልሽ ደሞ ምን ፈልጎ ማ እንደልክ ወይ ፍቅር ትግር እኮ ነው። አረ አረ ጣሪ ደወለ በማየው ስልኩን ስጭ። ደ ምን ያደርግልሻል? ቅርሻቱን ሲያቀረሽ መስማት ትፈልጋለሽ? በደንብ አድርጌ ያቀረሽውን እመልስለታለሁ። ያው በቃ ተዘጋልሽ። በእናትሽ ደግሞ ከደወለ እኔ አናገረዋለሁ። ምን ትይዋለሽ? የምለውንም አብረን ብናይሻል። ህይወቴ እንዲህ እንዳመሰቃቀለው ያምሮን ጓዳ ባግዳድ ነው ማደርግለት። እኔ አይደለሁ። አታውቂው ሰውዬው እንኳን በንግግር በፈንጂ ብትመጪው እንኳን ምፈራኝ አይደለም። ባክሽ ዝም በይ። እንዲህ ያላችሁ ነው ልቡና ሳብጣችሁት መሬት አይንካኛለሁ። አባይን ያላየ ምንጭ አመሰግናል ትል ነበር ወይዘሮ ቦስ። ወይዘሮ ቦስ ይባላል እንዴ? ምን አይነት ቋንቋ ነው? ሊሊዬ የተወለድሽበት ግቢ አድገሽ የተወለድሽበት ከተማ ተመረሽ ለብዙ ነገር ሩቅ ነሽ። እንኳን ራኩ ምን ጎደለብኝ? ከዚህ መልከ ጥፋ ለምን አጠርፋለሁ ብለሽ ነው? ለነገሩ እንኳን ቀረብሽ። ብዙ ጩኸት ብዙ ሁካታ ያለበት በቃ ይሄ ሆነስቲ ይሄ የማይሆንበት ዓለም ላይ እንኳን ቀረብሽ። ምንም አያረግልሽ። ይደወለን ታወራለሽ? ጤና ይስጥልኝ። እንኳን ወደ ስልክና ውሃ አገልግሎት በሰላም መጡ። እባክዎ ደንበኛችን ምን እንርዳው? ባለጌ እኮ አይንበላጠጥ፣ መስመር ሲስት አይታወቀው። እባክዎ ደንበኛችን ያልተገራና ያልተስተካከለ ንግግሮት መልሰው እንዲውጡት እናሳስባለን። ለምንድን ነው የምትጨማለቂው? ይሄ አሁን የተናገሩት ቃል በጎማ ስለሚያስገርፍ እባክዎ ደንበኛችን ሱሪውን ዝቅ ያድርጉት። ሊሊ፣ አንበሳ ጉድጓድ ከተጣለው ዳንኤል ቀጥሎ ሁለተኛዋ ተጣይ አንቺ እንደሆንሽ እንዳትጠራጠሪ። ዳንኤልን ያስጣለ ፈጣሪ አሁንም በስራ ላይ እንዳለ አይዘንጉት ደንበኛችን። እሺ አሁን የት ነው ያለሽው? የት ብለው ደውለው ነው አራጣችን? ወይኔ ሰውየው ልጅ፣ ዛሬ ያንቺ ጭንቅላት ላይሽ ላይ አብሮሽ ካደረ ሰው ብለሽ አትጥሪኝ። የኤልዛቤት መንፈስ እያናገሩ ስለሆነ ፈጣሪ ምህረቱ እንዲልክሎት፣ አይ ካሉ እንደ ኤልዛቤት እንዲገለብጦት እንመኛለን። በቃ ተጨማለቅሽ ማለት ነው? ያሉት ቀሪ ወሬ በጣም ደባሪ ስለሆነ ቀዩን በመጨላሽ እንዲሉ እናሳስባለን ደንበኛችን። የታባ ይበላ ሰው ነው ዝም ብለሽ ሁ ባሌ ለምን ደምጨቀጭቀው? ግምቴ ትክክል ነበር። አብራችሁ ናችሁ አይደለ እንዴ? የደወልከው በወዴ ስልክ መስሎኝ ያነሳው ደሞ ነው ሚስቱ። እንዲህ እንደቀለዳችሁብኝ አትቀሩ። ሴትዮ አደብት ገዢ መልካም ነው። ምን ማለት ነበር እሱ? ይኸውልሽ መንበረ፣ አንቺን እንደሚሸለት ዘቅዝቆ መስቀል ለእኔ በጣም ቀላል፣ አይን ከፍቶ እንደ መግለጥ ቀላል ነው። ግን ምን ዋጋ አለው? ልጄ በሆድሽ አለ። ያስቃል? በጣም በጣም ነው እንጂ የሚያስቀው። የእኛ ሀገር ኮሜዲያኖችን ትቦንሳቸው የለ እንዴ? ኧረ ኩመካ መንበረ፣ በልጅ ይቀለዳል እንዴ? አንተ እኮ ነው ቀልዱን የጀመርከው። ማን ነበር ስምህ? ይኸውልሽ፣ ለልጄ ደህንነት ሲባል አንቺ ሆስፒታል ክትትል ማድረግ አለብሽ። በልጄ ላይ አንዳች አደጋ ይድረስና ጸባችን ዘላለማዊ ነው። አሀ፣ አሁን ያለን ጸብ ከዘላለም በመለስ ነዋ። ሴትዮ ሂድና ሴትዮ የምትፈልግበት ፈልግ። እሺ ወራዳ። ጎሽ ለልጇ ስትል ተወጋች ይባላል። እንደፈለግሽኝ አሁን ይችልሻለሁ። ለየትኛው ልጅ ነው የምትወጋው? ሆድሽ ውስጥ በእኔና አንቺ ጥንካሬ ይሁን ስህተት የመጣ ጽንሳለሽ። እስከ ዛሬም ካንተ ነው ያልኩት በስህተት ነው። ያው ተልከስክሽ ያልነበረ ጠርጥሬ ነው። እንዴ ከእኔ ውጭ ከሌላ ሰው ጋር ግንኙነት ነበረሽ እንዴ? ከእንዳልኬ ጋራ? አዎ። ምን ያስገርማል? ከአንተ ጋር አስተጋድሜ የለ እንዴ? መንበረ፣ እርግጥ አናድጄሻለሁ። ቀልዱን ተይው። ሰውዬ እንዴት በልጅ እቀልዳለሁ? የስጋዬ ክፋይ እኮ ነው። መንበረ፣ ስላናደድኩሽ ነዋ። ለሁሉም እድሜ ለዴኔ። አስመርምረን አባቱ እንዳልከው መሆኑን ተረጋግጧል። ካላመንከኝ ደግሞ አወራው። ምንድን ነው? አቤት። ተቆጣህ እኮ። ሚስቴን እንድነዘንዛት አልፈልግም።
አንተ እኔ ያቀፍኩትን ገላ ታቀፋለህ? ካንተ በኋላ በደንብ ታጥባለች። እኔ ምንድን ነኝ? ባለጌ፣ ወራዳ፣ አጭበርባሪ፣ ዘራፊ ወዘተረፈነሽ እንዳልካቸው ያባቴን እስከ ያቴል ጨምርልህ። የታባቱ ማን በየቀልድ ነው? ነው የቀልድ ነው። ሰናይት፣ ይሄ እኮ ቀልድ አይደለም። ማን ቀልድ ነው አለ? እንዴት እንዳበደ ሰው ፖሊስ ጣቢያ ደውዬ ልክልካቸው እናገራለሁ ይባላል እንዴ? አንተ በቃ ሰላማችንን ማስጠበቅ ካልቻሉ ሊነገራቸው ይገባል። ባሻ፣ የህግ ሰዎች ናቸው እኮ። እኛ የምን ሰዎች ነን ታዲያ? ሰሚ፣ ቀረጥና ታክሳችንን ከፍለን የምንኖርበት ሀገር እኮ ነው። እኛ ግዴታችንን እንደምንወጣ እነሱም ግዴታቸው ሊወጡ ይገባል እኮ። እንዴ እነሱ መቼ ግዴታችንን አንወጣም አሉ? ምንድን ነው የምትይው አንቺ? የተፈረደበትን የታወቀ ወንጀለኛ ለቀው እኛን ተሳዳጅ እሱን አሳዳጅ አደረጉት። ከዚህ በላይ ምን ነው የምትይው? ከዚህ በላይ መጓደላል እንዴ? ተይ እንጂ። አሁን እስቲ ቆይ፣ ማን ይሙት እነሱ ቤታችሁን ልቀቁና ውጡ ብለውናል ባይሉስ? እሺ፣ ከሆቴል ተሸሸጉና ለሆቴሉ ባለቤት እንደ ላብ ታለቡ ብለውናል። ንገረኝስ። ሰጋና ሰጋን ሰውየው እንደሆነ የሁላችንንም አድራሻ ያውቃል። ደርሶ ቢጨርሳል ብለን ሰጋና እንዴ? እኛ ስጋታችን እንጂ ማስፈራሪያና ዛቻ ወይም ምልክት የሚሆን ነገር አይተናል እንዴ? ከኋላ እንደ ጥላ ይከተለናል፣ ከፊታችን እንደ ጅብራ ቆሞ ይጋርደናል። ከዚህ በላይ እንግዲህ እንደ ላብ ወይ እንደ በሬ ጠምዶ ይረስብን እንዴ? ምን እንሆን እኛ? እንዴት እንጂ። እና ለዚህ ፖሊሶቹ ምን አስተዋጽኦ አላቸው ንገረኝ እስቲ። ስሚ፣ አስተዋጽኦ በሶስት ይከፈላል። በቀጥታ በጉዳዩ ላይ ማዋጣት፣ ወይ ደግሞ በተዘዋዋሪ ጉዳዩ ላይ ማዋጣት፣ ወይ ደግሞ እንደነሱ እንዳዩ እየሰሙ ነገሩን እንዳልገባቸው እንዳላየ ማለፍ። የእነሱ ሶስተኛው ምድብ ላይ ያርፋል ንገርሽ። እነሱ እኮ ደወሉ እኮ እያየህ እየሰማ እየተከታተልን ነው አሉ። በቃ ከዚህ በላይ ምን ይምጣ? ይሄ እኮ ፊልም ነው እኮ የእነሱ እኮ ፊልም ነው እኮ የሚሰሩት። ይሄ በቴሌቪዥን አይተሻል? አሜሪካ ፖሊሶች ነገሩ ካለቀ ከተጠናቀቀ እያሉ የሚደርሱት አይነት ፊልም እንዴ? እነሱ ፊልም ነው የሚሰሩት። እኔ ደግሞ በቤተሰቤ ፊልም መስራት አልፈልግም። አንተ ታብዳለህ እንዴ? እና አሁን ጣቢያ ደውለህ ምን ልትላቸው ነው? እኔ እኮ ሌላ አይደለም ሰናይት፣ ጉዳያችንን ከምን አደረሳችሁት? ለውጥ አለ ወይ ብዬ ለመነጋገር እኮ። ባሻ፣ እስኪ ሰናይት ትሙት በለኝ። አትቆጣም? ምን ብዬ ህዝባዊ ፖሊስ ላይ እቆጣለሁ ሰናይት? ጥያቄ ብቻ ከሆነ ይሄው ደውልንካ። እንዲ ምን ብዬ ነው እኔ ፖሊስ ላይ አሁን እንትን ምለው? ባሻ፣ የመስገ ነው እንደ ሰው የማይሆን ፈጣሪ እያለ ምን እንሆናለን? እውነት ነው። እግዚአብሔርማ መች እንደ ሰው ይሆናል? እሱ ያው ፈጣሪ ነው። መቼም ቃላቷን እኮ ልቅም አድርጋችሁ ይዛችኋታል። ተግባር ጠፋ እንጂ እንዲያት በይ። እቺ ደግሞ ምን ምን ያቺ ዝም በይ እባክሽ። ጡጦ መጠባ ጻል ልጅ አደረክ እንዴ? ጭራሽ የምናገረውን ጠንቅቄ መክሰው ነኝ። ምን ትላለች እቺ? አሎ አሎ፣ ባሻ አሎ፣ በሰላም ምን ሰላም አለ? ይሄ ሰው የዚህ ከተማ ያለ መቼም ያው ከተማ ለቀህ ውጣ ይባላል። እንደው ዝም ብላችሁ እኮ ነው ላያችሁ ለሽብር የምታውጁት። ያልተነካ ግልግል ያውቃ አላለ ተስፋ ተበጀ። እባክህ እስቲ ተወኝ ህዝባዊ ፖሊስ። አሁንም በሀገር ሰላም ወደ ቤት አልተመለሳችሁ? የት ፈለጋችሁን? የት ናችሁ የተወደቃችሁ ብላችሁ ፈልጋችሁናል? እንደው ትንሽ እናግዛችሁ ብላችሁናል? ተውኝ እባክህ። መቼም ያው ማንኛውም ሰው ከቤቱ ወጥቶ እንደፈለገው መንቀሳቀስ መብቱ ነው። ለምን እንደዚህ ያደረግ ተብሎ መከሰስ አይችልም። የእኛ ኬዝ እኮ የተለየ ነው። ዴ ስማ፣ ላንጋኖ፣ ወንደገነት፣ አርባ ምንጭ እዚህ አዞቹ ጋራ፣ ሁለቱ ምንጮች ደግሞ ላይ ሸቻና ደግሞ ሲቀላ፣ ደግሞ በዚህ ሰሜን አክሱም፣ ጎንደር ላሊበላ፣ ደሴ ኮምቦልቻ፣ ወለጋ ደግሞ ስማ አፋር፣ ኤርታሌ፣ ባሌ ተራራ። በእውነት ጉብኝት እኮ አይደለም የያዝ ነው። እንዴ ተው እንጂ ህዝባዊ ፖሊስ፣ አገሮትም በደንብ ነው የሚያውቁት ማለት ነው። ስማ አንድ ነገር ብቻ ልንገር፣ ወታደር መሆኔን እንዳትረሳው። ለዚህ ነው ህዝባዊ ፖሊስ እያሉ የሚጠሩ? ህዝባዊ ወታደር ስለሆንኩ ነዋ። ደስ ይላል። እሺ አሁን ምን ልርዳዎት? እኔ አሁን ምንም የምትረዳኝ ነገር የለም። ሬሳህን እንድታነሳ ላሳስብህ ብዬ ነው። የምን ሬሳ? ሰውየውን እገለዋለሁ። ባሻ እጆትን እንዳይከቱ።
እንኳን ግድያ ዛቻ በኢትዮጵያ ህግ ወንጀል አደርጋለሁ። እሺ አጠገቡ ማናል የተቀባበለ ጀርመን ሰራሽ ሰባት ጓራሽ አውቶማቲክ ኳልት ሽጉጥ አጠገቢያል። ባሻ ጉዳዩን ህግ ይዞታል። በራስ ውሳኔ መስጠት በከፍተኛ ሁኔታ በህግ ያስጠይቆታል። አይ እኔ ገደለኝ እንደው ነገሩን ከማድረግ በፊት ልንገር ላሳውቀህ ብዬ ነው። ባሻ እስቲ አየር በደንብ ይውሰዱና ይተንፍሱ። አጠገቡም ውሃ ካለ ወንጨት ይበሉ ያረጋጋውታል። ኧረ እኔ ተረጋግቻለሁ። ስማ ተኳሽ እኮ ካልተረጋጋ ግንባሩ ለይቶ ሊመታ አይችልም። በጣም ተረጋግቻለሁ እዝባይ ፖሊስ። ባሻ እርሶ ወታደሩት እንዴት ሰው ገደሉ ተብሎ ቀሪ ጊዜውን በእስር ቤት ያሳለፈ? ትልቅ ነይ ብዬ ማታገስኩኝ ስንሸሽ እየተከተለ እንዴ እንደ ጥላ መከራችንን የሚያበላን ከሆነ እናንተ በያያችሁ ጸጥ የምትሉ ከሆነ እኛ በራሳችን ጸጥ አርገን ነገሩን እንቆጣጣለን። ወይ ጣጣ ዛሬ ከተማው መታሰልበት። ሚስቴን ያዝናናኋት እንጫወት እንጂ እንጫወት በጣም ከእንግዲህ ልጅነት ተመልሶ አይመጣም። ወደዋ ያብዱ አለ ተስፋ ተረጀ። ወይ ወይ ወይ